ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም እያላችሁበት ሰላማችሁ ይብዛለኝ። ውድ ቤተሰቦች እንዴት ናችሁልኝ? አለሁ እኔ ደህና ነኝ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ምንድን ነው? ሀናኒ ጉድ አድርጋኛለች። እውነት ለመናገር ጓደኛዬ በጣም ብዙዎቻችሁ ፕራንክ እንድታደርገኝ እየገፋፋችኋት እየነገራችኋት ነበረ። ዛሬ ግን በቃ ይሁን እንዴ ጭንቅ የምትሉበት ፕራንክ አለ አይደለ? እንደዚህ ፕራንክ አድርገኛለች የምትሉ ነገር በእኔ ቦታ ብትሆኑ በጣም ነው የሚከብደው። ምንድን ነው ያደረገችኝ መሰላችሁ? ቅዳሜ ምናምን ነገር ትልቅ እንግዳ ይዤብሽ እመጣለሁ ትሄጂ ምናምን ብላ ነግራኝ ነበረ። ከእኔ ናቸው ግን አላለችኝም ነበር እሷ። ከዛ በኋላ አላችሁ እነሱ ይዛ መጣች። ከዛ ምን ታደርጋለች? ቀድማ የቤት ወጥታ ሄደሽ እንግዶችን ተቀብለሽ ይዘሻቸው ነው ምናምን አለች። ከዛ ያው እየፈራሁ ነው እግዚአብሔር ነው ብላቸው እየፈራሁ ነው የወረድኩት። ከዛ በቃ ስመጣ ምን ልታደርገኝ ነው? ቀድማ ቤት ገብታ ማለት እንግዳ ይዣለሁ። እዛ ላይ በጣም የማከብራቸው ቤተሰቦች ናቸው፣ በጣም የማከብራቸው እናትና እህት ናቸው የመጡት። ከዛ በኋላ አላቸው ያው እምቢ አልላትም፣ ሄደሽ ወደ ተቀቢያቸው ስትለኝ እሺ እያት ቱግቱግ እያልኩላችሁ አደረኩ። እነሱም ተቀብዬ ይዤላችሁ መጣሁ። እግዚአብሔር ይመስገን ምንም አላደርገችኝ። ከዛ በኋላ አላችሁ ያው ተፍተፍ አልኩና ምሳዬን አቀረብኩ ምናምን ምናምን። ከዛ ምሳው ሲበላ ምስሩ አልበሰለም፣ ሽንኩርቱ ምናምን ምን ያካክላል ምናምን አለች። በቃ ከውን ያልኩት። ከዛ ማርዬን እች የሰራችሁ ማርዬን ተናገራታለች አልኳት፣ ደንግጬ ማለት ነው። በቃ ሀናኒ የሚያስጨንቅ ፍራንክ ነው እግዚአብሔርን ያደረግችኝ ማለት ነው። እና እንዴት ብዬ ልናገራት? በሰው ፊት ልቆጣት ነው? ልቆጣ ነው ምን ምናምን በቃ ትናገራችሁ፣ ያቃጥላል፣ እንደዚህ ይላል። ምንድን ነው በርበሬውን አላቁላላችሁትም አልጠበሳችሁትም ምናምን። በቃ የመጨረሻ በቃ እንዴት ነው የሆነ ሼም የሚያስዛችሁ ቢሆን በቃ ተናግሬ እንኳን እዚህ ጋር እንግዶች ናቸው የተቀመጡት፣ ምን ብዬ ልናገራት? ምን ልበላት? እንዴት ብቅ ልበላት? በቃ አላቅላችሁ ብታዩ ጭንቅ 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 ጠብብ አድርገን ሄደች ሄዱ አሁን በመጨረሻ ማለት ነው። እና በጣም የሚገርም ፕራንክን ያደረገችኝ ጠብቂ ሀናኒ። እንግዲህ እኔ ካሁን በኋላ ፕራንክ አላረጋትም ብያችሁ ነበረ። ያው ባለፈው ካለቀሰች በኋላ ያው ተጠቂያት ሁላችሁ ቤታችኋል። ካሁን በኋላ ፕራንክ አላረጋትም ምናምን ብያችሁ ነበረ፣ ግን በጣም ይቅርታ። እኔ እንደዚህ ዛሬ እንደዚህ በእንግዳ ፊት አዋርዳኝ፣ እንደዚህ አስጨንቃኝ፣ አስጠብባኝ እሷን ፕራንክ አለማድረግ አልችልም። በጣም ይቅርታ የኔ ውዶች፣ እንዳትቆጡኝ። አሁን እኔ ዛሬ ቪዲዮ የሰራሁበት ምክንያት ምንድን ነው? ካሁን በኋላ ሀናኒ ፕራንክ ባደርጋት እንዳትበሳጭብኝ፣ እንደባለፈው ማለት ነው። ምክንያቱም እሷ ያደረገችኝ ነገር ከባድ ነው። በእንግዳ ፊት ማዋረድ ማለት ከባድ ነው። በዛ ላይ በጣም በምትወዳቸው እና በምታከብሯቸው ሰዎች ፊት እውነት ውርደት ነው። በጣም ነው የሚጨንቀው። እና ሀናኒ ጠብቂ፣ አልፋታሽም፣ የእውነት አልፋታሽም። እና ሁላችሁም እንዳትናደዱብኝ፣ እንዳትበሳጩብኝ። ፕራንክ አደርጋታለሁ? አዎ አደርጋታለሁ። በቃ እና ከአሁኑኑ ነግሬያቸዋለሁ፣ እንዳትቆጡኝ፣ እንዳትሰርቡኝ፣ እንዳትናደዱብኝ ፕራንክ ሳደርጋት ሀናኒን ማለት ነው። ምክንያቱም ከዚህ የበለጠ ነገር እንጃ ጭንቀት አሁን አልፎ ነው እንደዚህ ሳወራ ስሜቱ ራሱ አለ ሳወራ አላችሁ እና በጣም የሚጨንቀው አሰባችታል። የሰራችሁት ያቀረባችሁት ምግብ ምንድን ነው? ምንድነው አይጣፍጥም? ምንድን ነው ያቃጥላል? አልተቆላላ ምናምን በምታከብሯቸው ሰዎች ፊት አስባችሁ ውርደት ስራ እንዳልናገር እንዴት እንግዳት እዚህ ጋር ቁጭ ብለዋል። በቃ ጨንቀል በጣም እንዲህ ርስ መሙል እና እንደውም እየቀንዳችሁብኝ ነው ምናምን እያልኳት ብሎ ነበረ። እሷ ካሜራውን እዛ ደብቃልኝ ነው ተራችልኝ። ጠብቅ ተጠብቀ ናኒ ጠብቂ። እና ለማንኛውም ስጦታ መጥቶልና ነው የሚገርም ስጦታ ምን እንደሆነ አላየ ነው። እማዬ ማዬ ናይ ስጦታውን አምጪ አብረን እንክፈተው ብትል ትልቅዬ ስጦታ ነው የመጣብን። ምን እንደሆነ አላውቅም እግዚአብሔርን። እና አብረን እንከፍተዋለን። ናይ ናይ ስጦታውን ይዘሽ ና እንዴ። ስልኩን ዝጊ። መቼ ደውልሻለሁ በያት። ወይ ደውልሻለሁ በይ፣ ደውልሻለሁ በያት አልኳት። ወይ ሀናኒ ጭንቅ ይበልሽ። እሺ እሺ ጓደኛዬ፣ እንዳስጨነቅሽ እሺ ጠብቂ። እንዳልናገር ጭንቀት ማርዬ፣ እግዚአብሔርን ሰራችልኝ። ምን ብላ አንቺ ምስሩ ምንድን ነው አልበሰለም፣ አልተቆላላም፣ ሳይቆላላን የሰራሽው በእንግዶች ለማንኛውም እሙ ቤተሰቦች እስኪ ገምቱ ግን እያያችሁ፣ እስኪ በጣም ትልቅ ነገር ነው ማርያምን። ኦኬ እንደዚህ ነው የሚሆነው ቁመቱ። እሺ ትንሽ ካሜራው ስመዬ ጠጋ አድርጊ፣ ወደ አንቺ ጠጋ ሳብ ብቻ በራሱ ስታይል እንደተቀመጠ
በቃ ያለን በዚህ በኩል ሰው ቻፍ ቻፍ እንዴ ሚያክል ስጥታ ላይ መጣልኝ። እስቲ ምን ይመስልሻል ማሪ? አሬ የማቤታችን ስዕል አድኖ በያለው ለኔ ስዕል አድኖ የማቤታችን እማይስ አሬ ከማሪዬ ነው የማቤታችን አንቺስ ነየ ወጣያታ ስለዚህ ነው አብረን እንፈት ምን ማላቀው ነው ይከፈት እኔም የማርያም እኔም በቃ የማርያም ስዕል ማለት ነው። ልክ እንደሱ አሁን በልግብድያ በትልቅ ሆነ እና ከፈት ይከፈት ይከፈት ነው የእመቤታችን ስዕል አድኖ ነያ ምናል ማርያም ድንግል ማርያም ያሰባችሁ ሁሉ ተፋታላችሁ እግዚአብሔር ይስጥልን መሬቴ። እውነት እንዳከበራችሁ እኔ እንጃ እኔ ለእናንተ ቃላት የለኝም። እንዳከበራችሁ እግዚአብሔር አምላክ ያከብራችሁ። በጣም አመሰግናለሁ። ክበሩልኝ ማርያምን ውለዱ። የፋደኛ እንግዲህ እናት ናቸው ያመጡልኝና ገብታችሁ ክበሩ። ልጅ ያከብራል ክበሩ። አሜን። እና በጣም አመሰግናለሁ። እጅግ በጣም ደስ የሚል ስጦታ ነው የመጣልኝና አመሰግናለሁ። ሃናን የሚኒ ቆንጆ ፕራንክ ተታረግኝም እነሱ ለቤት ድረስ ይዘሽልኝ ስለመጣሽ እጅግ በጣም አመሰግናለሁ። ያው ቤቴን አያውቁትም ነበር እዚህ የመጣንበትና ሷሃናን የሌለች አልጣላሽም በያት በእና አልጣላሽም። ፕራንክ አረጋታለሁ ሳይ ቀርላት ማያ አልጣላሽም በያት ትላለች። ፕራንኩ እንደሆነ አይቀርልሽም ሚኒ እናት። እሺ ግን እጅግ በጣም አመሰግናለሁ። ድንግል ማርያም ያሰባችሁትን ሁሉ ታሳካላችሁ። እኔ ከዚህ በላይ ምንም ማለት አልችልም። ማዬ ደግሞ እርሱንም ረጅም እግዚአብሔር አምላክ እድሜና ጤና ይስጥዎት። ታሳየንም ልጅሽን እግዚአብሔር ያሳድግልሽ። እጅግ በጣም አመሰግናለሁ። ወበሩልኝ። እሺ ልጃችን አገብታ ትውለድ እና ውድ ቤተሰቦች ስጦታ ይሄንን ይመስል ነበር። ለነበረን ቆይታ እጅግ በጣም አመሰግናለሁ። ደስታዬ የልጅ ደስታ አይውት ገብታችሁ ውለዱ በያቸው። የልጅ ደስታ አይውት ገብታችሁ ውለዱ ያለች ነው ማዬ። ቤተሰቦቼ እጅግ በጣም አመሰግናለሁ። ክበሩልኝ። ልጃችሁ ታችሁ እናንተም ስለምትከታተሉኝ አመሰግናለሁ።